ካናዳ እና አሜሪካ ሴፍ ثيرድ ካንትሪ አግሪመንት በሚል አንድ ስምምነት ላይ ደርሷል። ማርች 25 ላይ የደረሰው ስምምነት ስደተኞች በህገወጥ መልኩ ወደ ካናዳ ወይም ወደ አሜሪካ እንዳይገቡ ለመቀነስ ያለውን ነገር ለመገደብ ሁለተኛ በህጋዊ መልኩ የገቡትን ወይም በሌላ መልኩ የገቡትን በጉብኝትም በሌላም የገቡትን የፖለቲካ ጥገኝነት የሚጠይቁት ሌላ ሀገር ሶስተኛ ሀገር ላይ አሳይለም ሳይጠይቁ ወደ አሜሪካ ወይም ወደ ካናዳ እንዳይገቡ ለማድረግ ነው። እንግዲህ አሳይለም ሲጠይቁ ካናዳም ወይና አሜሪካ ባለፈው እንደጠቀስኩላችሁ ሶስተኛ ሀገር ላይ አቋርጣችሁ መጣችሁት ሀገር ላይ አሳይለም ጠይቃችኋል ወይ ብለው ነው የሚጠይቋችሁ ማለት ነው። ይሄ የአሜሪካና የካናዳ አዲስ ስምምነት ነው። አሜሪካ ደግሞ ምንድነው ያለውን ተፈጻሚነት በተግባራዊነቱ ከማርች 25 ጀምሮ እንገልጻለን ብለዋል። ይሄም ካናዳ ስምምነት ነው። ካናዳ ሌላ ያለችው ምን መሰላችሁ? ይሄ አዲሱ ህግ ላይ ተጨመረው አለች ካናዳ በራሷ ህግ የመጀመሪያው 15000 ለሚሆኑ የመጡ ስደተኞች በተለይ ደግሞ ከላቲን አሜሪካ የመጡ ስደተኞችን ለነሱ ወደ ህጋዊ መልኩ ኗሪነትን ለመቀየር ጥረት ማድረግ፣ ሁለተኛ በአሜሪካና በካናዳ መሃል የህጋዊ የሆነ የሰራተኞች ዝውውር አሜሪካም ሄደው እንዲሰሩ ወይም ካናዳ መጥተው እንዲሰሩ ህጋዊ የሆነ ሌበር ሞቲሊቲ ይሉታል፣ የሰራተኞች በህጋዊ መልኩ እየገቡ እየወጡ በሁለቱም ሀገሮች ውስጥ እንዲሰሩ ለማድረግ ነው። ይሄንን ተስማምተዋል ማለት ነው። ተግባራዊነቱ አሁን እየተካሄደ ነው ከማርች 25 ጀምሮ። ይሄን እንግዲህ ማወቁ ጥሩ ነው። ካናዳ እንዴት አድርገን ነው ልንመጣ ምንችለው? አሜሪካስ እንዴት ነው ልንመጣ ምንችለው? ከካናዳ ወደ አሜሪካ እንዴት መምጣት እንችላለን ብላችሁ እነዚህ ጥያቄዎች ለጠየቃችሁኝ ወገኖቼ ይረዳችኋል። መልካም ጊዜ።